የበለጠ ከነዚህ በሽተኞች ጋር የሚሰሩ እነዚህን በሽተኞች እያከሙ ያሉት ሕክምና ባለሙያዎች Next slide, please. So again, what do we know from other studies in the past? And most of these studies. ስለዚህ ከዚህ በፊት ከተሰሩ ጥናቶች ላይ ምን እናውቃለን? አብዛኞቹ እነዚህ ጥናቶች የተሰሩት ወጣ ብሎ በሚገኙ ሰዎችና የጤና ባለሙያዎች ላይ ናቸው እና የተሰሩትም ደግሞ አንዳንድ አደጋዎች ለምሳሌ የመሬት መንቀጥቀጥ አይነት እንደዚህ አይነት አደጋዎች በሚከሰቱበት ጊዜ ነው እንጂ እንደዚህ ዓለም አቀፍ በሽታ በሆነ ብዙ ሰው የሚጎዳ የሚነካ አይነት ችግሮች ላይ አይደለም የተሰሩ ጥናቶቹ። ከነዚህ ጥናቶች ግን የሚታየው እነዚህ ሰዎች ከ4 ዓመት ከአደጋው በኋላ የሚታዩበት ጊዜ አንድ ሶስተኛ የሚሆኑት የሕክምና ባለሙያዎች እነዚህ የድብርት የጭንቀት ምልክቶች አሁንም ከ4 ዓመት በኋላ እነዚህ ስሜቶች እነዚህ ምልክቶች እንዳሉበት ያሳያል። የድብርት ጭንቀት እንቅልፍ እጦት ይታያል። የማሰብ ችሎታም ደግሞ ተወሰነ መንገድ እንደሚቀንስ ይታያል። ስለዚህ ምን ማድረግ እንችላለን? እንደ መጀመሪያው እንደ ሐኪሞች እኛ ማወቅ ያለብን የአእምሮና የስሜታዊ ጉዳቶች በስራችን ምክንያት የሚከሰቱብን ጉዳቶችን ለማመን እንቸገራለን። ስለዚህ የመጀመሪያው እርምጃ የሚሆነው እነዚህ ነገሮች እንዳሉ ማመንና ማወቅ ነው። ሐኪሞችም ደግሞ በተጨማሪ ለሌሎች ሕክምና ባለሙያዎች እንደ መሪ እንቆጠራለንና ይሄም ደግሞ አብረውን የሚሰሩ ሕክምና ባለሙያዎች እኛ ምንም እንደማንጎዳ የበለጠ ጠንካራ እንደሆንን የእነሱን ድክመቶች ማሟላት እንደምንችል አድርገው ሊያስቡን ይችላሉ። ይሄ ሁሉ በተጨማሪ የሚያደርሰው ጫና ይኖራል እና ራሳችንን በደንብ የተንከባከብ እንደሆነና አብረውን የሚሰሩ ሰዎችን የተንከባከብን እንደሆነ እርግጠኛ መሆን አለብን። ስለዚህ እነዚህ ያወራናቸው ቁጥሮች እነዚህ ያወራናቸው በሽታዎችን ማወቅና ችግር ሲኖር ደግሞ ሕክምናን መቀበል ከነዚህ በሽታዎች ጋር ያለውን መገለል እና ከነዚህ ጋር ተያይዞ የሚመጡ ማህበራዊ ችግሮችን መረዳትና እነሱን መወጣት ያስፈልጋል። So if we expect that up to a third of the population in 4 years will still ስለዚህ አንድ ሶስተኛው የሕክምና ባለሙያ በ4 ዓመት ውስጥ እዚህ አይነት የአእምሮ ችግሮች ያጋጥሙታል ብለን የምንገምት ከሆነ ምን ማድረግ እንችላለን? ስለዚህ ማድረግ የምንችለው እነዚህ ነገሮች ሳይመጡ ለመከላከል ነው ጥረት ማድረግ ያለብን። ስለዚህ ለመከላከል ምን ማድረግ እንችላለን? በአሁኑ ሰዓት ከሌሎች አደጋዎች እና ከወታደሮች ጥናት ላይ ከተሰሩ ጥናቶች የምናውቀው ወደ ኖርማል ወይም ወደ መደበኛው ኑሮ መመለስ ነው። እሱም አሁን ማድረግ አንችልም። ሁሉም ሰው ለየብቻው እንዲቀመጥ የተነገረበት ሰዓት ነው ያለው። ኢኮኖሚው ችግር ላይ ወደቀበት ሰዓት ነው ያለው። ወደ መደበኛው ስርዓቱ መመለስ የምንችልበት ላይ አይደለንም። ስለዚህ ማህበራዊ ኑሮች የቤተሰብ የጎረቤት የማህበራዊ ኑሮች
በዚህ ርቀት በመጠበቃችን ምክንያት የተረበሹ ይሆናሉ። በተጨማሪም ማተኮር ያለብን የተለያዩ ሱሶች እና አልኮል እነዚህን የአእምሮ ችግሮች ለመርዳት እንደማይጠቅሙ ነው። ለምሳሌ የእንቅልፍ ችግርን እንቅልፍ እጦት ችግርን በመመልከት አልኮል መጠጣት ወይም ሌሎች ሱሶች አንዳንድ ሰዎች እንደ መፍትሄ ሊያዩት ይችላሉ። ግን እንደ ጤና ባለሙያዎች እኛ ጉዳት እንዳለውና እንደ ሕክምና መወሰድ እንደሌለበት ማወቅ አለብን። This is a time for an effective use of sleep medications as they're available, and a focus on sleep hygiene through some of the cognitive behavioral ማተኮር ያለብን ሕክምና የእንቅልፍ እጦት መድኃኒቶች አሉ። እንዲሁም ደግሞ የእንቅልፍ ስርዓታችንን በማስተካከል እንዲሁም ሕክምና ባለሙያዎች በመነጋገር መሆን ይኖርበታል። እነዚህ የአእምሮ በሽታዎች ያው መድኃኒት እንዳላቸው እናውቃለን። መድኃኒቶቹ እንደሚሰሩ እናውቃለን። ምናልባት ማወቅ ያለብን በሀገራችን ውስጥ የሚገኙት መድኃኒቶች የትኞቹ እንደሆኑና እንዴት መጠቀም እንዳለብን መነጋገር ሊኖርብን ይችላል። እንዲሁም ደግሞ ከሳይኮሎጂስት ወይም ቴራፒስት ጋር በመነጋገርም ደግሞ ከሕክምና ባለሙያዎች ከአእምሮ ሕክምና ባለሙያዎች ጋር በመነጋገርም መፍትሄ ሊገኝ እንደሚችል እናውቃለን። እሱም አንድ ሕክምና አማራጭ ነው። ስለዚህ ከእንደገና ለማስታወስ የሚታወቁት እነዚህ የአእምሮ በሽታ ሕክምናዎች እንደሚሰሩ፣ ለድብርት ያሉ መድኃኒቶች እንዳሉ፣ ለጭንቀት ያሉ መድኃኒቶች እንዳሉ ማወቅ አለብን እና ሕክምና ባለሙያንም ደግሞ ማነጋገርም እነዚህ ሁሉ ይረዳሉ። ለወደፊቱ እነዚህ ችግሮች እንዳይባባሱ ይረዳሉ። እዚህ ጋር 3 ጥናቶች ተዘርዝረዋል። የመጨረሻው ወይም ሶስተኛው በቻይና ውሃን ላይ በጤና ባለሙያዎች ላይ የደረሰውን ችግሮች የሚያወራ ነውና አሁን ይሄ በሽታ ሊያመጣቸው የሚችሉትን ችግሮች አይናችን የገለጠልን ጥናት ነው። So with that, I want to stop in terms of formal presentation. Really wanted to get more into your questions and see if we can have some discussion going. ስለዚህ አሁን ወደ ጥያቄዎች እንሄዳለን። ሌሎች ድረገጾችን በማየት ዶክመንቶች ማግኘት ይቻላል። ለራሳችንም ይሁን ለበሽተኞች ወይም ለስራ ባልደረቦቻችን ጠቃሚ የሚሆኑ መረጃዎች ይገኙበታል። Great. Thank you so much, Dr. Stovall. That was really interesting. And I'm going to kick it off with some questions that we received in registration. And then hopefully, again, we're encouraging everyone to please ask some questions in the chat function. We know everyone is muted due to Zoom security, but we will absolutely address your questions if you type them into the chat function. So, Dr. Stovall, you talked about a few of these questions, at a high level, but just digging in a little bit deeper into them from the questions we received. So, how would you maybe define, I guess, the psychiatric manifestations of COVID-19 or ways to tell if someone is having mental health, affectedness from COVID-19? How can I, as a clinician, diagnose it, whether that's both, I guess, in an individual patient that comes in and also in my staff if they're burnt out or if they're having, a mental health crisis due to this? እነዚህ ችግሮች በራሳችንም ላይ ይሁን በሌሎች ሰዎች ላይ በሚፈጠሩበት ጊዜ እንዴት ነው ማግኘት የምንችለው? አብዛኞቹ እነዚህ ችግሮች የሚፈጠሩት በመጀመሪያ የድንጋጤና
ቶሎ የሆነ ነገር የማድረግ ስሜት ከመነሳቱ በኋላ በመጀመሪያ ላይ ድንጋጤ አይነት ስሜት ነው ለኮቪድ የሚሰማው። ከዛ በኋላ ይሄ መጀመሪያ ላይ የነበረው የድንጋጤ ስሜት ቀስ በቀስ ወደ ጭንቀት ይቀየራል። በማህበረሰብ ውስጥ በአጠቃላይ የሚፈጠር ስሜት የጭንቀት ስሜት ይኖራል። ስለዚህ በብዛት የስራ ባልደረቦቻችን ላይ የምናየው ብዙ ሰው የእንቅልፍ እጦት አለብን ብሎ ይናገራል። ሌላም በሽታዎች ለምሳሌ ድካም አንደኛው ነው። ድካም ብዙ ሰዎች ላይ ይታያል። ከዛም በኋላም ደግሞ ግልጽ የሆኑ የድብርትና የሀዘን ስሜቶች ሊመጡ ይችላሉ። ምግብ መብላት ማቆም፣ ራስን መጠበቅ ማቆም እና ደግሞ ራስን የማጥፋት ሀሳቦች በስተመጨረሻ ሊመጡ ይችላሉ። እነዚህ ነገሮች ስታወራ አንዳንዶቻችሁ አሁንም ኃይለኛ ድካም አለኝ አሁንም እንቅልፍ እጦት አለብኝ ልትሉ ትችላላችሁ። ምክንያቱም ስራ ጫናው ከፍተኛ ስለሆነ። ግን አሁንም ከመደበኛው ከነበራችሁ ስሜት ያለፈ ነገር ሲሰማችሁ ማወቅ መቻል አለባችሁ። What advice do you have for hospital administrators to best help us as healthcare workers address mental health issues in our institutions? የሆስፒታሎች ሚና ምንድን ነው? የራሳችን ላይ የአእምሮ በሽታ ጫናዎች እንድናውቅና እንድንከላከል። እንደምናውቀው ሆስፒታሎች እና የሆስፒታል መሪዎች ለኮቪድ ሕክምና የሚያስፈልጉ መሰረታዊ ነገሮች ለማሟላት ራሱ ተቸግረዋል። ስለዚህ አሁን በተጨማሪ ደግሞ ሌላ ተጨማሪ ማድረግ አለብን ነገር የሚለው ነገር ለነዚህ ሆስፒታል መሪዎች አስቸጋሪ ሊሆን ይችላል። ግን አሁን በሆስፒታል በሕክምና ባለሙያዎች መባል ያለበት ደግሞ አዎ ይሄ እቃዎች እጥረት እንዳለ እናውቃለን፣ ግን ደግሞ ይሄም ችግር አለ። ከተወሰኑ ጊዜዎች በኋላ ከሳምንታት፣ ከወራት፣ ከዓመታት በኋላ እነዚህ የአእምሮ ችግሮች ሕክምና ባለሙያዎች ላይ ይፈጠራሉ። ስለዚህ ወደፊት በሽተኞች ማከም እንድንችል ዛሬ እኛ ራሳችንን መጠበቅ አለብን። ስለዚህ ከአሁኑ ለራሳችን ጤንነት መከራከር እና መማገት ይኖርብናል። Alternative options for coping mechanisms? በደሃ ሀገሮች ላይ የተጠቀሱትን መድኃኒቶች ወይም ሌላ የሕክምና አማራጮች የማያገኙ ሰዎች ምን አይነት አማራጮች አላቸው? ስለዚህ በቀላሉ አንድ ማድረግ የሚቻለው ነገር እንቅልፍ ነው። ሌላው ነገር ደግሞ በተቻለ መጠን ማህበራዊ ግንኙነታችንን እና እርስ በርስ መረዳዳትን በተቻለ መጠን ለማስጀመር መሞከር። በሁለቱም በኩል ያው አስቸጋሪ እንዲሆን ሁለቱንም ለማድረግ አስቸጋሪ እንዲሆን ይታወቃል፣ ግን እነሱን መሞከር ነው። ሌሎች መድኃኒቶች ምናልባት ቀለል ያሉ መድኃኒቶች አንታሂስታሚን ለምሳሌ ሊገኝ ይችላል። ግን አንዳንድ ደሃ ሀገሮች ላይ እነሱም ላይገኙ ይችላሉ። በአጠቃላይ ራስ እንክብካቤ የሚለውን ነገር ስንመለከተው እንዴት በሽተኞቻችን እንደምናስተምራቸው፣ እንዴት ራሳችንን እንደምናንከባከባቸው ማወቅ በጣም አስፈላጊ ነው። ስለዚህ የራስ እንክብካቤ ስንል የተወሰነ ሰዓት ለራሳችን ወስደን ወደፊት ስለሚመጣው ማሰብ አለብን። ስለዚህ ምግብ ለመብላት ሰዓት መውሰድ፣ ውሃ ለመጠጣት ሰዓት መውሰድ፣ ሽንት ቤት ለመሄድ ሰዓት መውሰድ የመሳሰሉ መሰረታዊ የሆኑ ነገሮችን ለማድረግ ሰዓት ለራሳችን መመደባችንን መርሳት የለብንም። የሚያስፈልግም በጣም ትንሽ ደቂቃ ሊሆን ይችላል። በቀን ውስጥ በተወሰነ ደቂቃ ወስደን
ጸጥታ ባለበት ቦታ ወጥተን ውጭ ወጥተን አየር መውሰድ ሊሆን ይችላል። ከስራ ባልደረቦቻችን ጋር መነጋገር ሊሆን ይችላል። ይሄን ለማድረግ ሰዓት የለንም ልንል እንችላለን። ግን ደግሞ ለወደፊቱ በትክክል ስራዬን እንድሰራ ደግሞ ምን ማድረግ አለብኝ፣ ራሴን መንከባከብ አለብኝ ብለን ስንጠይቅ እነዚህ ነገሮች ማድረግ አለብን። እነዚህ ነገሮች ማድረግ ራስ ወዳድነት አይደለም፣ ወይም ደግሞ ከበሽተኛው ላይ ሰዓት መቀነስ አይደለም። ግን ለወደፊቱ ራሳችንን ተንከባክበን ለወደፊቱ በትክክል መስራት እንድንችል የሚያስችሉን መፍትሄዎች ናቸው። Families and or bereavement counseling? Yeah, again, I think I would look at some of those apps. I think particularly there's one, I forget what its title is, but it's ኮቪድ ወይም ኮሮናን በተመለከተ ምክር ለሚፈልጉ ሰዎች ምን መረጃ ከየት ማግኘት እንደሚችሉ ትነግረን ትችላለህ? particularly for families and for grief counseling, if you will. I want to acknowledge in this one of the other difficulties or perhaps even unique experiences that we're all having is the absence of usual supports for someone who is dying or for families who've lost a family member. Families are not. ስለዚህ አንደኛው ችግር አሁን የታመሙ ሰዎች ላይ የሚታየው ቤተሰባቸው አብሯቸው ሊሆን አይችልም። ቤተሰቦች ሌላ ጊዜ ለሀዘን የሚያደርጉት ለቀብር የሚያደርጉትን ስነ ስርዓት አሁን ማድረግ አይችሉም። ሁላችንም እንደምናውቀው በሀዘን ጊዜና ቤተሰብ በሚሞትበት ጊዜ ሁላችንም ቤተሰብ አንድ ላይ የሚሰባሰብበት ጊዜ፣ የሚገናኝበት ጊዜ፣ ሀዘኑን የሚቀርበት ጊዜ፣ የሚነጋገርበት ጊዜ ነው። ግን አሁን እነዚህ ሌላ ጊዜ ለሀዘን የምናደርግባቸው ከተላቸው ስርዓቶች አሁን ተቋርጠዋል። በተጨማሪም ደግሞ የጤና ባለሙያ መሆን ተጨማሪ ጭንቀት ይጨምራል። ምክንያቱም በተጨማሪም ደግሞ እንደ ቤተሰብ ሆነን ለበሽተኛው ቤተሰቡን ተክተን አብረን መሆን አለብን። ከዛም ደግሞ እዛ አብረውት ለሌሉ ቤተሰቦች እዛ የነበረውን ሁኔታ መልሶ ያንን ማስረዳት ያስፈልጋል። እና ይሄ ሁሉ ነገሮች እኛ የተማርናቸው የሰለጠንባቸው ላይሆን ይችላል፣ ወይም ደግሞ ሰዓት ወስደን የምናደርጋቸው ነገሮች ላይሆኑ ይችላሉ። እና እነዚህ ሁሉ አዲስ ነገሮች ናቸው ተጨማሪ ጫና ሕክምና ባለሙያ ላይ። That's definitely a tough topic, and we have the link now in the chat for anxietycanada.com. We will make sure that that goes out in the follow-up email to everyone. Good question that just came in the chat box. Is there any specificities for adolescents? How do we ensure that healthcare providers are taking into account the specific needs of adolescents? And I'll throw in children there as well. ለወጣቶችና ለህፃናት የተለየ ምን ጥንቃቄ የተደረገ ነው? I think we all know that schools provide more than just ሁላችንም እንደምናውቀው ትምህርት ቤት ትምህርት መጽሐፍ ላይ ያለውን ከማስተማር በተጨማሪ ብዙ ነገር እንደሚረዳ እናውቃለን። ትምህርት ቤት በአብዛኛዎቹ ማህበረሰብ ውስጥ ያው ለልጆች ማህበራዊ እርዳታ፣ ምግብ፣ በተጨማሪም ልጆች ጤና ሕክምና የሚያገኙበት የመሳሰሉ አገልግሎቶች የሚያገኙበት ቦታ ነውና አሁን ትምህርት ቤት አብዛኛው ቦታ ተዘግቶ ነው የሚገኘው። በዚህ ጊዜ ህፃናት ላይ ያለውን ተጽዕኖ አናውቅም። ልጆች ብዙ ነገር እንደሚቋቋሙ እናውቃለን። ግን ወደፊት ይሄ ምን ችግር ላይመጣ እንደሚችል አናውቅም። as they grapple to understand something that
As parents, we may not be able ልጆቹ ላይ ግን የሚደርሰውን ጭንቀት ልንገምት እንችላለን። ስለራሳቸው ሊጨነቁ ይችላሉ። ስለ ቤተሰቦቻቸው ላይ የሚደርሰው ችግር ሊጨነቁ ይችላሉ። of uncertainty. Um, so I think again, it's a question of awareness, of education, of even outreach, and realizing that children and adolescents, while resilient, are going to have ምንም እንኳን ህጻናትና ወጣቶች ቢቋቋሙትም ይህን በሽታ ለወደፊት ለረጅም ጊዜ የሚቆዩ ችግሮች ሊያጋጥሟቸው ይችላሉ። What about pregnant women, lactating mothers, those mothers going through delivery or families going through delivery during this pandemic? How can healthcare providers help relieve the stress and mental health, I guess, post problems that may arise in those populations? Sure. And I believe እርጉዝ ሴቶች ሴቶች ላይ በተለየ ምን ነገሮች ታሳቢ መሆን ይኖርባቸዋል? COVID infections among women who are pregnant. I won't get into that. I'm certainly not an expert in that area. But again, I think what we can be aware of and can acknowledge is this is stressful and worrisome for everybody. ኮቪድ በእርጉዝ ሴቶች ላይ ያለውን ኢፌክት አሁን እዚህ ላይ መዋየት አንችልም። ግን አሁን በማህበረሰብ ውስጥ ለየት ያሉ ችግር ያለባቸው ሰዎች የተለየ ከሌላው ሰው በተለይ ችግር ይኖርባቸዋል። በእድሜ የገፉ ሰዎች ወይም በተያያዥ ሌላ በሽታ ያላቸው ሰዎች እንዲሁም እርጉዝ ሴቶች እዚህ ውስጥ ሊጨመሩ ይችላሉ። ለምሳሌ ሌላ ጊዜ የሚረዱኝ ሰዎች አሁን ሊረዱኝ ይችላሉ ወይ ልጁ ሲመጣ። ለምሳሌ እናቴ ወይ አያቴ ልጁ ከተወለደ በኋላ ሊያግዙኝ ይችላሉ ወይ አሁን ሊያግዙ ያን ነገሮች ሊያደርጉ አይችሉም። ስለዚህ ልጅ የመውለድ ጭንቀቱ ካለ በተጨማሪ በኮቪድ ምክንያት ተጨማሪ ጭንቀት ይኖርባቸዋል። በተጨማሪ ደግሞ በማህበራዊ ግንኙነትና እርዳታው መቋረጥ ምክንያት የሚፈጠር ተጨማሪ ጭንቀት ይኖራል። Great. What are your recommendations for the mental health consequences we encounter because we worry about not having enough or the proper type of PPE when we treat COVID-19 patients? Sure, I think that's ማስክ ወይም ሌላ የጥንቃቄ መውሰጃ መሳሪያዎች አለመኖሩ ምን አይነት አእምሮ ችግር እንደሚፈጥርብን ማስረዳት ይችላል። textbook way that we would practice medicine. This is the textbook way that we would treat this patient. And we're then being asked to do something that's not textbook, that we know is not the right way to do this. ስለዚህ የተማርነው በመጽሐፍ ላይ ያለው በትክክለኛ ማድረግ ያለብን ነገሮችን እናውቃለን። አሁን ግን እነሱን ነገሮች ማግኘት እንደማንችል በዛ መስራት እንደማንችል ስንነገር ንዴትና ጭንቀት ይፈጥርብናል። እንደዚህ አይነት ማስክ መጠቀም እንዳለብን እያወቅን የሚያስፈልገው አይነት ማስክ አይገኝም ሲባል የሚፈጥረው ችግር አለ። ያ ነገር ምን ያህል እኔ ላይ ተጽዕኖ ያመጣል? ስራዬን ጨርሼ ወደ ቤት ስሄድ ለቤተሰቤ ማስተላለፍ እድሌ ምን ያህል ይሆናል የሚለው ነገር ጭንቀት ይፈጥራል። ይሄም በጤና ባለሙያዎች መሀል ወደ ጭንቀትና ድብርት እና ራሳቸውን ከማግለል ጋር የሚያመራው አንደኛው ምክንያት ይሄ ነው። አንዳንድ የስራ ባለሙያዎች ወደ ቤታቸውም ከመሄድ ይቆጠባሉ። ብቻቸው ሌላ ቦታ ይኖራሉ ቤተሰቦቻቸው ላለመጉዳት በሚል። ስለዚህ ማድረግ የምንችለው ችግሩ እንዳለ ማወቅ፣ ከዛ በኋላ ምን ማድረግ እንችላለን የሚለውን ነገር ማሰብ ነው። በተቻለ መጠን
ሁሉን ነገር በጥንቃቄ ማድረግ ነው በአቅማችን ያለውን ጥንቃቄዎች መውሰድ ነው ግን አሁንም ቢሆን ህክምና ባለሙያዎች ላይ በእነዚህ ነገሮች ምክንያት በሽታ የመያዝ እድሉ ከፍተኛ እንደሆነ ታወቀ ነው COVID-19 home? Do you recommend that we self-isolate? And what impact would that have on our mental health? Sure. I think ቤተሰቦቻቸውን በበሽታ ላለማስያዝ ብለው ኮቪድ-19 በሽተኞችን ቤተሰቦቻቸውን ላለማስያዝ ብለው ራሳቸውን ያገለሉ ህክምና ባለሙያዎች ብቻቸውን የሚኖሩ ህክምና ባለሙያዎችን ምን ይመክራሉ? እንደዛ ብቻቸውን ተለይተው ተገለው መኖር ይኖርባቸዋል ወይስ ከቤተሰቦቻቸው ጋር መገናኘት ይችላሉ? Throughout the year. And I think family members often suppress that or don't really talk about that because that's ቤተሰቦች ብዙ ጊዜ ህክምና ባለሙያዎች ችግር ያለበት ወይም ራሳቸውን አደጋ ላይ የሚያደርስ ጤንነታቸውን አደጋ ላይ የሚጥል ስራ ላይ እንዳሉ ያውቃሉ ግን ብዙ ጊዜ ነገር ዝም ብለው የሚያልፉት ነገር ነው የሚሆነው ጥናቶች እንግዲህ በምን መንገድ ነው የህክምና ባለሙያዎች ከቤተሰቦቻቸው ጋር መገናኘት ወይም መለያየት አለባቸው የሚለውን ነገር በጥናት እንዳስረዱት እርግጠኛ አይደለሁም እኔ ለምሳሌ አለባበሴን ቀይሬያለሁ በፊትም አላደረጋቸው ነገሮች እያደረኩ ነው ለምሳሌ ልብሴን ስወጣ ወደ ሆስፒታልና ስገባ ቀይሬ ታጥቤ ነው የምገባው ስለዚህ ይህን ነገር ያው እንዳለ ማመን እና ከቤተሰቦቻችን ከባለቤቶቻችን ጋር መወያየት እና ስለዚህ ጉዳይ ስላደረሰባቸው ጭንቀት መወያየት እናም ደግሞ እኛም በተቻለ መጠን ራሳችንን ለመንከባከብ ነገር እያደረግን እንደሆነ ለቤተሰቦቻችን ማስረዳት ይህንን ነው ማድረግ የሚቻለው And what advice do you have for those healthcare providers who need to make difficult choices about which patients get treatment, for example, if there aren't enough ventilators or enough medications available in a hospital, and the choices are very difficult? Do you have recommendations for how to deal with ሌላው ጥያቄ ደግሞ አንዳንድ ሁሉ ነገር ያልተሟላባቸው ሆስፒታሎች ላይ ሐኪሞች ወይም ህክምና ባለሙያዎች የትኛው በሽተኛ ሙሉ ህክምናውን ያገኛል የትኛው ደግሞ ህክምናውን ከለክለዋለን የሚለውን ውሳኔ መወሰን ይኖርባቸዋል ለእነዚህ ሰዎች ምን ምክር ይሰጣሉ እንደ ሐኪም ማንን እንደምናክምና ማንን እንደማናክም መምረጥ የተማርንበትም እስከዛሬም የምንሰራበት መንገድ አይደለም የምናውቀው እያንዳንዱ ህይወት እኩል እንደሆነ ነው አሁን ግን እንደዚህ አይነት ውሳኔዎች እንድንወስን ተገደናል ይህን እንዴት መከላከል እንችላለን ሆስፒታሉ ወይም ሆስፒታል ውስጥ ያሉ ሰዎች ተስማምተው ህጎች ማውጣት አለባቸው እያንዳንዱ ሰው በራሱ ውሳኔ ከሚወሰን በተለያየ በራሱ መንገድ በሆስፒታል ደረጃ ወይም በግሩፕ በተወሰነ ግሩፕ ደረጃ የወጣ ህግ ቢኖር እና በዛ መሰረት እሱን ተከትለን ብንሰራ ጥሩ ይሆናል Again, as physicians working with medical teams, it's important to again show that leadership with our teammates and colleagues. እንደ ሐኪም ደግሞ በተጨማሪ ለሌሎች ህክምና ባለሙያዎች እንደ መሪ ሆነን ማገልገል እና ደግሞ እየተፈጠረ ያለውን ችግር አስቸጋሪ ሁኔታ አምኖ መቀበል ያስፈልጋል Thank you.
A few just came in through the chat that I'll go through. From Nata Health Center, how do you talk to someone who is alcoholic dependent if they are, I guess, assuming that alcohol will cure them? So how do ሌላ you ጥያቄ get them? እንዴት ነው በአልኮሆል ላይ ተማምነው ወይም በአልኮሆል ሱስ ሆኖባቸው የሚኖሩ ሰዎችን እንዴት ነው አልኮሆል እንደማይጠቅም እናስረዳውና እንዲያቆሙ የምናደርገው? ብዙ ጊዜ ሐኪሞች የሚያደርጉት ምክር መስጠት ብቻ ነው። የምናውቀውን ሳይንስ የሚያስረዳ ሳይንስ ያስተማረንን እውቀት እናካፍላለን። አልኮል ብትጠጡ እነዚህ ችግሮች ሊሆኑ ይችላሉ፣ ልትጣሉ ትችላላችሁ፣ እንቅልፍ ችግር ሊኖር ይችላል። So part of it is just very frank discussions, again, dispassionately, but in our role as educator. ብዙ ጊዜ ስሜታዊ ያልሆነ ትምህርት ነው የሚሰጡት ሕክምና ባለሙያዎች። አንዳንዴ እነዚህን ሰዎች ይሄ ሊያስከትለው የሚችለውን ችግር ማሳየት ያስፈልጋል። ምንድነው ጥሩ መንገድ፣ ምንድነው መጥፎ የሚያስከትለው ችግር? ሌላው ደግሞ ለምንድነው መጀመሪያውኑ እየጠጡ ያሉት አልኮል እየተጠቀሙ ያሉት የሚለውን ነገር ምክንያቱን ሄዶ መፈለግ ያስፈልጋል። ስለዚህ ምክንያቱን ካገኙ በኋላ ከአልኮል ውጪ ምን ማድረግ ይቻላል? ይሄንን ችግር ለመፍታት እንዴ መጥፎ ሌላ ተጨማሪ ችግር በማይፈጠር መልኩ እንዴት ነው ችግራቸውን የሚፈቱት የሚለውን መወያየት ያስፈልጋል። What advice or treatment can be given to the patient? So እነዚህ ሰዎች የአእምሮ በሽታውን መቋቋም ሳይችሉ በሽታው ወደ ከፍተኛ ደረጃ የአእምሮ በሽታ ቢገፋ እንዴት ነው ማከም የምንችለው እነዚህ ሰዎች? In patients who have pre-existing psychotic disorders. So that's the population I primarily work with, people with schizophrenia in particular, and the relapses that are occurring among them. In terms of individuals who've not had psychosis before, I think early ከዚህ በፊት የአእምሮ ህመም ያልነበራቸው ሰዎች ከኮቪድ በፊት symptoms people were having. I don't know that that's so widespread now, but certainly we know from steroid use that psychosis can be a consequence of that. So part of it is looking at kind of what's underlying it. Is it really more of a delirium because they're having more acute symptoms that we need to manage? Is it related to medications we may be using? ስለዚህ እነዚህ አእምሮ በሽታዎች ከምን ጋር የተያዙ ናቸው? ከምንሰጣቸው መድኃኒቶች ጋር የተያዙ ነው? ከህክምናው ጋር የተያያዘ ነው? ግን ብዙ ጊዜ ከጭንቀትና ከድብርት ጋር በተያያዘ የሚመጡ ናቸው እነዚህ አእምሮ በሽታዎች። እነዚህ ሁሉ ነገሮች ኢንፌክሽን ራሱ ወይም ደግሞ ተያይዞ የሚመጡ አእምሮ በሽታዎች ችግር ነው የሚሆነው። During lockdown, it's been reported that there is an increase in consumption of alcoholic beverages. Do you think that this is an indicator of an increased prevalence of substance abuse? That the increased prevalence is likely going to be another long-term effect of this pandemic. ከኮቪድ በኋላ የአልኮል መጠጥ ተጠቃሚዎች ቁጥር ጨምሯል። ስለዚህ ይሄ ወደፊት የሱሱ መስፋፋት የሚያሳይ ነው ወይ? Manufacturers of alcohol, bars and liquor stores and the like that have pushed that. Certainly in my experience of knowing that as there's been lockdown of businesses in my community, liquor stores have still delivered. እኔ እስካየው ድረስ ምንም እንኳን ተዘግቶ ቢሆን ሁሉም የመጠጥ ቤቶች መጠጥ አሁንም የተስተዋወቀ ነው። መጠጥ ቤቶች አሁንም ወደ ቤት መጠጥ ይዘው እየመጡ ነው።
ስለዚህ ከነሱ በመጣው ግፊት ወይም ተነሳሽነት የመጣ ነው ወይ ብለን እናስብ እንችላለን። ግን ያው አብዛኛው ሰው በእንደዚህ አይነት ሁኔታ መጠጣት የበለጠ እንደሚጠጣ መገመት እንችላለን። አብዛኛው ሰው ትንሽ አልኮል ጠጥቶ ብዙ ላይ ጎዳ የሚችል ሊሆን ይችላል። ግን አንዳንድ ሰው ደግሞ አልኮል ከጠጣ እንደ ሱስ የሚሆንበትና በብዛት መቋቋም የማይችል ሰው እንዳለ እናውቃለን። ስለዚህ በተለይ ከዚህ በፊት የአልኮል ሱስ ኖሮባቸው አቁመው ራሳቸውን ተቆጣጥረው ያሉ ሰዎች ላይ የበለጠ ተጠቂ ይሆናሉ። እነዚህ ሰዎች ከዚህ በፊት ወደ እሷቸው እንዳይመለሱ የሚረዷቸው ነገሮች ቤተክርስቲያን ሊሆን ይችላል፣ ቤተሰቦቻቸው ሊሆን ይችላሉ፣ ሌሎች ማህበራዊ መሰረቶች ሊሆን ይችላሉ። አሁን ማግኘት ስለማይችሉ በዚህ ጊዜ የበለጠ ተጠቂ ይሆናሉ በሱሱ። having COVID-19 can be stigmatizing. How can individuals and families being stigmatized by this diagnosis be supported? ብዙ ጊዜ በኮቪድ-19 መያዝ ማግለልን ያመጣል። ስለዚህ እነዚህን በሽተኞችና ቤተሰቦቻቸውን ከመገለል እንዴት ነው ልንከላከላቸው የምንችለው? We don't understand the degree to which people develop antibodies. We don't fully understand what that development means in terms of their ability. Can they still get infected again? So some of those issues around stigma we can't address directly. Certainly in communities. በአሁኑ ሰዓት የመገለሉን ሁኔታ ሙሉ ለሙሉ መፍትሄ ልንሰጠው አንችልም። በአንዳንድ ማህበረሰቦች ለምሳሌ ሕክምና ባለሙያዎች እንደ ጀግኖች ይታያሉ። በአንዳንድ ማህበረሰቦች ደግሞ ሕክምና ባለሙያዎች ይገለላሉ። ምክንያቱም በሽታውን የማስተላለፍ ከፍተኛ እድል አላቸው ተብሎ ስለሚታሰብ። ስለዚህ ማድረግ የምንችለው የቻልነውን ሰው እናስተምራለን፣ የስህተት መረጃዎችን እናርማለን፣ በተቻለ መጠን ለማሳወቅ እንሞክራለን ማህበረሰቡ እስከምናውቀው ደረጃ ድረስ። And do you think, in your opinion, do you think COVID-19 patients and their families should be screened for mental health issues before discharge? And if so, what tools or checklists are available? በእርሱ አስተሳሰብ የኮቪድ-19 በሽተኞች ከሆስፒታል ከመውጣታቸው በፊት እነሱም ቤተሰቦቻቸውም ለአእምሮ ህመም መኖሩን ቼክ መደረግ አለባቸው ወይ? ከሆነም ደግሞ በምን መንገድ ነው ሊመረመሩ የሚችሉት? ለጊዜው አሁን ብዙ የሚሰሩ ነገሮች አሉ። ግን አሁን ከኢንፌክሽኑ ከተወሰነ ሳምንታት ወራት በኋላ እነዚህ የድብርት የጭንቀት ነገሮች የአእምሮ ችግሮች እየጨመሩ መምጣት በሚጀምሩበት ጊዜ እነዚህን መንገዶች መጠቀም እንችላለን። የተለያዩ በቀላሉ መጠቀም የምንችልባቸው ዶክመንቶች አሉ። በሰፊው በቀላሉ ልንጠቀምባቸው የምንችለው ነው። የተወሰኑ ጥያቄዎች ጭንቀት አላችሁ ወይ? ድብርት አላችሁ ወይ? እንቅልፍ እንዴት እየተኛችሁ ነው? አልኮል እየጠጣችሁ ነው ወይ? ራስ የማጥፋት ሀሳብ አለ ወይ? የሚሉትን ጥያቄዎች መሰረታዊ ጥያቄዎች በመጠየቅ የትኞቹ ሰዎች ናቸው ለአእምሮ ህመም ተጋላጭ የሆኑት የሚለውን ማወቅ ይቻላል። ማስታወስ ያለብን አሁንም 1/3 የምናያቸው የኮቪድ በሽተኞች እነዚህ ችግሮች ሊኖራቸው እንደሚችል ነው። Some closing comments, and in that, if you could just kind of help us with the top 3 actions you would recommend that we take as healthcare workers to protect our mental health as best we can. በመጨረሻም እንደ ጤና ባለሙያዎች ራሳችንን ከአእምሮ ችግሮች ለመከላከል
እንጠቀምባቸው የምንችላቸው ሶስት ዋና ዋና መከላከያ መንገዶችን ይነግሩን ይችላሉ? For some of you, you may say, well, yes, and 2 years ago I was asked to do something else extraordinary, and tomorrow be asked to do a third thing. It may be the nature of our work and certainly the nature of some of our healthcare settings, but to acknowledge that right now our work is putting extraordinary demands upon us when we may have less resources than we might usually have, or even new experiences of not having adequate resources. To acknowledge that. So where do we go from here? Where are kind of the top 3 things to do? I mentioned some of the basic self-care things. ለዚህ ምንድነው ሶስት ዋና ዋና ነገር ማድረግ ያለባቸው? አንደኛው የጠቀስኩት ራስን መንከባከብ ነው። ራሳችንን ማረጋጋት፣ ሪላክስ ማድረግ፣ እንቅልፍ መተኛት፣ መሰረታዊ ነገሮች ራሳችን ማድረግ። ሌላው ደግሞ ማህበራዊ ኑሮ ላይ ትኩረት መስጠት። ይሄ ሌሎች አብረውን የሚሰሩ ሐኪሞች ሊሆኑ ይችላሉ፣ ነርሶች ሊሆኑ ይችላሉ፣ ሌላ የሕክምና ባለሙያዎች ሊሆኑ ይችላሉ። ግን ያው እየተፈጠረ ያለውን ችግር ማመን፣ መወያየት ያስፈልጋል። በመጨረሻም ደግሞ ችግር ሲኖር ማመን እና እርዳታ መጠየቅ ያስፈልጋል። ስለዚህ ነገሮች ከአቅማችን በላይ ሲሆኑ እርዳታ መጠየቅ፣ በጣም ከፍተኛ ድብርት ወይም ጭንቀት ሲሰማን፣ እንቅልፍ መተኛት ሳንችል፣ በጣም አልኮል ከሌላው ጊዜ በተለየ ጨምረን መጠጣት ስንጀምርና ራስ የማጥፋት ስሜቶች፣ ሀሳቦች ሲመጡብን እርዳታ መጠየቅ ያስፈልጋል። አንድ በቅርብ ያጋጠመው ነገር በኒውዮርክ ውስጥ የአንድ ሆስፒታል መሪ ከፍተኛ ጭንቀት የተሰማት ነበርና ራስ የማጥፋት ሙከራ አድርጋ ነበር። ስለዚህ እነዚህን ምልክቶች በራሳችን ላይ አይተን እርዳታ መጠየቅ አለብን፣ ወይም ሌሎች ጓደኞቻችን እነዚህ ችግሮች እንዳሉብን ሲነግሩን መቀበል እና እርዳታውንም መቀበል አለብን። Dr. Stovall, thank you very much. And I will pass it along to my colleague Claire to discuss how we can continue this conversation going forward. And I'm going to go ahead and sign off. But again, thank you. And I will be available through the WhatsApp chat going forward if people have other questions I didn't get to today. Thank you. Thank you, Dr. Stovall. Yeah, thanks, Dr. Stovall, and thanks, Monica. So everyone, we have a WhatsApp group which you can join by scanning the QR code on your screen. We've also sent out the link through email if we have your email address. I want to acknowledge that the WhatsApp group may be full. I think we may have hit our limit of participants in the WhatsApp group. So if you're in the group or if you're able to join the group, you can ask your questions there. But if you're not able to join, you can always ask us questions through email. Our email address is echo@assistinternational.org. We'll also በስክሪኑ ላይ የሚታየውን ኮድ ስካን በማድረግ ዋትስአፕ ግሩፕ ውስጥ መግባት ትችላላችሁ። ወይንም ደግሞ ሌላ ኢንፎርሜሽን ለማግኘት በጥያቄዎች በቻቱ ላይ መጠየቅ ይቻላል። ድረገጻችን ላይም የተለያዩ መረጃዎችን እናስቀምጣለን። Thank you, Claire. And I just wanted to mention, lastly, we do have a short poll.